ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ናችሁ? ሁሉ መልካም ነው? ዛሬ መጣ ነው እንግዲህ አንድ ሰበር ዜና አለ። እርግጥ ነው እኛ ሀገር አይመለከተም፣ ግን ጎረቤት ሀገራችን ሱዳን እንመለከተው። የሱዳኑ መሪ አልበሽር ከ30 አመት በኋላ ከስልጣን ተወግደዋል። ከስልጣንም ያስወገዳቸው ወታደሩ አርሚው ነው። እና ይሄ አሁን አልጀዚራ፣ ሮይተርስ የተለያዩ ሚዲያዎች እየዘገቡት ነው። ዛሬ ነው እንግዲህ ሙሉ በሙሉ ከስልጣናቸው እንደተነሱ እየተነገረ ያለው። የሱዳን ጦር የሀገሪቱን ብሔራዊ ሬዲዮ ጣቢያ መያዙንም ተሰምቷል። የሀገሪቱ ጦር በብሔራዊ ሬዲዮ ጣቢያው መግለጫ ይሰጣል ተብሎ የሚጠበቃል አሁን በቅርብ ማለት ነው። ከዛ በተጨማሪም የካርቱም ዓለም አቀፍ አውሮፕላን ማረፊያ ዝግ መደረጉም ተነግሯል። እንግዲህ መፈንቅለ መንግስት ይመስለኛል አካካ ሆኑ ማለት ነው። ጣቢያም የሀገሪቱ ጦር በጥቂት ሰዓታት ውስጥ ወሳኝ የሆነ መግለጫ ይሰጣል ሲል አስታውቋል። ማለት ቴሌቪዥን ጣቢያው ልክ እንደ ኢቲቪ ማለት ነው። በቅርቡ አሁን ያለውን ነገር እንግዲህ ይናገራሉ ብለን እንሰማለን። በርካታ የሱዳን ጦር ተሽከርካሪዎችም የሀገሪቱ ፕሬዝዳንት ኡመር ሐሰን አልበሽር የሚገኙበትን ቤተ መንግስት ከበው መቆማቸው ነው ምንጮች የገለጹት። አልጀዚራ ነው እንግዲህ ይህን ነገር የዘገበው። ለወራት ፕሬዝዳንት አልበሽር ስልጣን እንዲለቁ ተቃውሞ ሲደረግ ነበር። እንደምታስታውሱት ይመስለኛል የኢትዮጵያም ሁኔታ ወደዛ ነገር እንደተዛመተም እየተነገረ ነው። ለምን ወጣቱ በተለይ ዲያስፖራው በጣም ሶሻል ሚዲያ ላይ ልክ የኢትዮጵያን የህዋትን ስርዓት ለማስወገድ ያደርጉ የነበረውን አይነት ነገር ያደርጉ እንደሆነ የተለያዩ ዜናዎች ይዘግቡ ነበር። ለወራትም ፕሬዝዳንት አልበሽር ስልጣን እንዲለቁ በሰላማዊ መንገድ በተቃውሞም ሲደረግ ነበር። ነገር ግን እሳቸው አሳፍሪም ብለው እንደውም ስቴት ኦፍ ኢመርጀንሲ አስቸኳይ አዋጅ ሁሉ አውጀው ነበር ከወራት በፊት እንደምታስታውሱት። እንግዲህ ያልተሳካላቸው ማለት ነው። ሱዳናውያን የሀገሪቱ ጦር እየወሰደ ያለውን እርምጃ ተከትሎም አደባባይ ላይ በመውጣት ደስታቸውን እየገለጹ መሆኑን ተናግሯል። እንግዲህ ከኢትዮጵያ አርሚ ምንም ነገር ከዚህ በፊት አላደረገልንም በዚህ ዙሪያ ላይ። እንግዲህ የሱዳን እንግዲህ ሙሉ በሙሉ ከህብረተሰቡ ጋር እንደሆነ የተለያዩ ተግባራትን በማድረግ ከህብረተሰቡ ጋር እንደውም ትላንትና የተለያዩ ሶሻል ሚዲያዎች ላይ ያዩት ምንድን ነው ይሄ የወታደሩ ከሰልፍ ከወጣው ጋር አብሮ ተደምሮ ሲቃወም ነበረ። እና ይሄ ደስ የሚል ነገር ነው። አልበሽር እንግዲህ ከ30 ዓመት በኋላ እንደ ወረዱ ነው የተነገረው። እንግዲህ ያው እንደምታስታውሱት ህዋት ወያኔ በተለይ ህዋት በጣም ጥልቅ የሆነ ተሰስር ነበረው ከአልበሽር ጋር። እንግዲህ ህዋት ላይ የሚያደርሰው ነገር ሊኖር ይችላል ብዬ ገምታለሁ። የፐርሰናል ኦፒኒየን ነው። የሱዳኑ ፕሬዝዳንት ኡመር ሐሰን አልበሽር ከቅርብ ጊዜያት ወዲህ እንደምታስታውሱት ከፍተኛ የሆነ ተቃውሞ እየተደረገባቸው እንደሆነ ይታወሳል። በተለያዩ ሶሻል ሚዲያዎች ምናየው ይሆናል። እንደምታስታውሱት ትላንት ነው ከትላንት ወዲያ አንድ አላል የምትባል ወጣት ሴት እቺ በመስሎ ላይ የምትታያት ልጅ እንደውም የሴቶች ብቻ ባደረጉ ሰልፍ ላይ ወይ ደግሞ ሴቶች በብዛት ወጡ ባደረጉ ሰልፍ ላይ መኪና ላይ ወጣ ስትናገር ነበር። እንደውም ይሄ ፎቶዋ የልክ ኦሮሞ ፕሮቴስት ላይ እንደነበሩት ፎታቸው ለሪቮሉሽኑ ያገለግል እንደነበረው ለሱዳን ሪቮሉሽን እንደ ምሳሌ ተደርጋ ልክ እንደ ቺኩቬራ ይሄ ምስሉ በየሶሻል ሚዲያው ላይ ቫይራል ነበር ሰሞኑ ማለት ነው። እንግዲህ ፕሬዝዳንት ኡመር ሐሰን አልበሽር እንደ አውሮፓያን አቆጣጠር በ1989 ጀምሮ ነው ላለፉት 30 ዓመታት ሀገሪቷን ሱዳንን ማለት ነው የመሩት። እንደምታስታውሱት የዓለም ፍርድ ቤት በደቡብ ሱዳን ምክንያት በደቡብ ሱዳን ለመገንጠል በመታደርገው ጥረት ብዙ አይነት የዘር ማጥፋት ወንጀል ፈጽሟል በማለት በነፍስ የሚፈልጉ ሰው ናቸው። ምን አይነት ዲል እንደሚፈጽሙ አላቅም። እንግዲህ አርሚው ልክ እንደ ዚምባብዌ ነው ማለት ነው። ዚምባብዌም ላይ እንደምታስታውሱት ሙጋቤን እንደዚህ ነው ያወረዱት። ዞሮ ዞሮ የዚምባብዌ ኬዝ ያው በሚያሳዝኑ ሁኔታ አሁንም የመጣው ሰውዬ የዛን ያህል ከሙጋቤ የተሻለ ሰው አይደለም። የሱዳኑስ አሁን የሚመጣው ሰው ምናልባት ከአልበሽር ይሻላል አይሻልም፣ ያ ጊዜ የሚያሳየን ነው። ለማንኛውም ጠንካራው አልበሽር ك
ከ30 አመት በኋላ የከሱዳን ፕሬዝዳንትነታቸው በጉልበት ተነስተዋል። ይሄን ለነላችሁ ነው። በጉልበት አትመኩ የኛ መሪዎች because ጊዜው ሲደርስ በጉልበት ይወጣ በጉልበት ይወርዳል ማለት ነው። ስለዚህ ይሄን ለነግራችሁ ነው። ኡማር ሐሰን አልበሽር እንግዲህ ቀጣይ ህይወታቸው ምን እንደሚመስል አብረና ያለን መልካም ሐሙስ ይሁንላችሁ። እናመሰግናለን። አዲስ አውቶች ነን። Subscribe like share በማድረግ ቤተሰቦቻችን ሁኑ። ለምትከታተሉን ደግሞ አብራችሁን ለነበራችሁት ለብዙ አመት አብራችሁን ለነበራችሁን የፔጃችን ወዳጆች ደግሞ እናመሰግናለን። ለምትሰጡን አስተያየት ኮሜንት እንዲሁም ለተለያዩ ለምታደርጉት ተሳትፎ መልካም ሐሙስ ይሁንላችሁ። በድጋሚ ቻው።